ነገሮች ትንሽ አስፈሩኝና ይሄን ቪዲዮ ሩታዬሽ ከሆነ በጣም ናፍቀሽኛል። ተናፍቀሻል? ጌታ ነው ምልሽ፣ በጣም ነው ናፈቅሽ። አብርሽ ሩታ ናፈቀችኝ ብሎ በጣም አለቀሰ። እንግዲህ ትናንት አንድ ቪዲዮ ሰርቶ ነበርና ነገሮች በጣም እየከበዱኝ ነው እያለ ሩታ ለሩታና ለሩታ ቤተሰቦች ቪዲዮ ሰርቷል ማለት ነው። ሰምታችሁት ይሆናል። እንግዲህ ሩታ ከሄደች ሁለት ቀኗ ነው እና እኔ ራሴን መቆጣጠር ራሱ እያቃተኝ ነው። በጣም ናፍቃኛለች። ምን ማድረግ እንዳለብኝ አላቅም። ነገሮች በጣም ቻሌንጅ ሆነውብኛል፣ እየተደራረቡብኝ ነው። አንዳንድ ነገሮች እያስፈሩኛል እያለ እየለቀሰ ይገኛል። ሰላም ቤተሰብ፣ እንዴት ናችሁ? አለው ሰላማችሁ ብዛ በያላችሁበት እያልኩኝ ዛሬም በአዲስ ቪዲዮ መጥቻለሁ። ትናንትና ቀንጨብ አርጌ ዊና መጥቶ ስለነበር ስለ ዊና ሰርቼ ስለ አብርሽም ትንሽ ብዬ ነበረና ዛሬ ደግሞ በአብርሽ ብቻ መጥቻለሁ ማለት ነው። እንግዲህ ሩታ አይ ከተሳፈረች ወይም ወደ አዲስ አበባ ከሄደች ዛሬ ሶስተኛ ቀኗ ነው እና አብርሽ ደግሞ ነገሮች ከበዱኝ፣ እንዲሁም ደግሞ ነገሮች ቻሌንጅ እየሆኑብኝ ነው፣ እንቅልፍም እያጣው ነው። ኤፍሬም ነው ከጎን ያለ አይዞህ የሚለኝ። ይደራረቡብኛል ነገሮች። ሩታዬም ናፍቀኛለች። ስለዚህ ለሩታ ቤተሰብና ለሩታ ቪዲዮ ሰርቷል ማለት ነው። ትናንትና ሙሉን አይታችሁት ከሆነ ማለት ነው። የእውነት በጣም እያለቀሰ ማለት ነው። ፍቅር እኮ ከባድ ነው። እንግዲህ ማለት አሁን ላይ ደግሞ አብርሽና ሩታ አዲስ ፍቅረኛሞች ስለሆኑ በጣም ነው የሚነፋፈቁት ማለት ነው፣ እውነት ለመናገር። ስለዚህ አንዳንድ ኮመንቶችን እያየው ነበርና በፍቅር አትቀልዱ፣ ቀልድ የለም፣ ድራማው ተጀመረ፣ እንዲህ ነው የምትሉ አላችሁ እና በእናንተ ቢሆን ምን ትላላችሁ ማለት ነው። ስለዚህ አብርሽ ትናንትና በጣም እያለቀሰ፣ በነገራችን ላይ አብርሽ ብቻ ሳይሆን ሩታ የዩቱብ ድምቀታችን ስለሆነች እኛ ራሷን አፍቃናለች ማለት ነው። ይሄን ስላችሁ ደግሞ የማይዋጥላችሁ እንግዲህ ምንም ማድረግ አይቻልም ማለት ነው። ስለዚህ ሩታ ለአብርሽ ብቻ ሳይሆን ሁሉም ዩቱበር የሚጠብቃት ማለት ነው። ናፍቃናለች። እንዲሁም ቪዲዮ እየሰሩ ነው አሁን ሩታ መቼ ትመጣለች ቀረችብን እያሉ ማለት ነው። የሰው መውደድ ማለት እንዲህ ነው። እንግዲህ ሩታ በሄደችበት ባለችበት ሁሉ ነገር ቲክቶክ ላይ እንዲሁም ጨረቃችን ጠፋችብን፣ ጨረቃችን መቼ ነው የምትመጣ እያሉ ሲሰሩ ሰምቼ ነበረ እና አድናቂዎቹ ማለት ነው። ስለዚህ አንዳንድ ኮመንት እያዩ ነበር እና ስለ አብርሽ አንዳንድ ያልሆነ የሚኮሙት ማለት ነው። እንግዲህ ለእናንተ ምንም ከባድ ነው። አሁን ላይ ድረስ ራሱ ሩታና አብርሽ ፍቅረኛሞች የሚሉም ስላሉ ማለት ነው እና ልቦና ይስጠን ብዬ ነው የማስበው። ስለዚህ አብርሽ እንግዲህ አይዞ ትመጣለች። ሶስት ቀን ቀራት ማለት ነው። አይሚን ሁለት ቀን ወይ ሶስት ቀን ቢቀራት ነው። ግን ያስፈራው ነገር ትንሽ እንትን ይላል ማለት ነው። ምናልባት ካልመጣች ብሎ ሰግቶ ነው ብዬ ነው የማስበው። ምክንያቱም ከመሄዷ በፊትም ያው በጣም እየተጨናነቀ ነበርና የመጨረሻ ቪዲዮ እንደ ነገልተት እንደ ዛሬ ማታ ቃል ግቢል ብሎ የሰራው ቪዲዮ ነበርና እራት እየበሉ ምናምን አይታችሁ ከሆነ ማለት ነው። እራት እየበሉ ራሱ እራቱን ሁላ የረሱት ይመስላሉ እና በቃ የሆነ እንደምትር ስለሚያስብ ቪዲዮ ራሱ ትናም መስራት አልፈልግም፣ በቃ ለእሷ ነው የሰራሁት፣ ለእሷ እንድታየው ብዬ ነው የሰራሁት። በእርግጥ ይደዋወሉ ይሆናል ግን ደግሞ በስልክ ያው ከሚሆን በቪዲዮ ሰርታ ስታይ ደግሞ እሷ የበለጠ ነገሮችን አፋጥና ልትመጣ ትችላለች ማለት ነው። ደግሞ ምርጥ እህት ስላለቻት እሷ ደግሞ ነገሮችን ታስተካክልላታለች ብዬ አስባለሁ። ከጎኗ ያለቻት እህታለች፣ ትላቅ እህቷ ማለት ነው። በሁሉም ነገሮችን ከባዶችን ቀለል የምታደርግ ማለት ነው። ስለዚህ አይዞ አብርሽ እንግዲህ ትመጣለች። ፍቅር ማለት ከባድ ነው ማለት ነው። ስለዚህ ጠዋት እንኳን ተገናኝተን ማታ ካላገኘዋት ትናፍቀኛለች እያለ ነው ያለው ማለት ነው። አሁን ላይ ደግሞ ኤፍሬምም ጎኑ ስላለ እነ ሀይሚም ስላሉ ያው የሚፈልገው ነገር አንዳንድ ነገር ካለ እያመጡልኝ ነው። ምንም ችግር የለ። የሚያደርግን ከቤቱ ነው፣ ከዚህ ከተከራዩት ቤት ማለት ነው። ቤቱ እሷ ከሌለች ከባድ ነው፣ ባንደ ባዶ ነው የሚቆጠር እያለ ሲል ነበር። ይሄ ትክክል ነው። ሴት የሌለበት ቤት ቤት አይመስልም በታምር ማለት ነው። ኢቨን እንኳን ማለት ነው በቃ
ቤት እንኳን ቁጭ ብላችሁ እናታችሁ እንኳን እናንተ ቁጭ ብላችሁ እናታችሁ እንኳን ከለለሽ ቤቱ ትንሽ ይከብዳል። ስለዚህ ለሴት ልጅ መሰረት ናት፣ ሴት ልጅ ለቤት መሰረት ናት ለማለት ፈልጌ ነው ማለት ነው። ስለዚህ አብርሽ አይዞህ፣ እንግዲህ ሩታዬ ትመጣለች። ትንሽ ቀን ነው የቀራት ማለት ነው። ዋናው ከዚህ ላይ ግን ሊሰመርበት የሚገባ ወንድሟ ፈቅዶ ይስደዳት፣ ቤተሰቦቿ ሙሉ ፈቃደኛ ይሁኑ። እንግዲህ በአንዳንድ ነገሮች በጣም አሁን አብርሽን እያጨናነቀው ያለ የሩታ ፍቅር ብቻም ናፍቆት ብቻም ሳይሆን ምናልባት ካልሰደዷት የሚል ስጋት አለው። ምክንያቱም አንደኛ ትምህርት አቋርጣ ነው የሄደች፣ እነሱ ስላስገደዷት የባለፈውን ነገር ተነጋግራ መፍታት ስላለባት ነው እንጂ ትምህርት አንድ ቀን ሁለት ቀን ራሱ የሚቀረው ሳብጀክት ብዙ ነው አደለ? ስለዚህ ኖት ራሱ እንዴት ነው ምናምን ከባድ ነው። አሁን እሷ እንግዲህ ለአንድ ሳምንት ቆይታ ስትመጣ ሊከብድ ይችላል። ግን ቢሆንም የቤተሰብን ፍቃድ መሙላት ስላለባት እነሱ ነይ ስላሏት ከእነሱ መውጣት አትችልም። እና አብርሽን በዋናነት እያሳሰበው ያለው አንደኛ ይዋደዳሉ፣ ሁለተኛ ደግሞ ምናልባት ቤተሰብ ካስቀሯት በተለይ ወንድሟ እንዲሁም አባቷ በቃ ሊያስቀሯት ይችላሉ የሚል ስጋት የሁሉም ሰው አለ ማለት ነው። እና ግን አትቀርም ሩታ ደግሞ ቃል አክባሪ፣ ሰውን አክባሪ የእውነት ማለት ነው፣ ትዕግስተኛ፣ ለተከታዮቿ በጣም ክብር ያላት የሆነ ነገር እንኳን ሲሆን ይቅርታ ምትል እና ብዙ ሰው የሚወዳት ማለት ነው። በጣም ብዙ ሰው የሚወዳት ሲጀመር ቪዲዮ እንኳን ሲሰሩ እና አብርሽ ከሌላ ሰው ጋር እንኳን ቪዲዮ ሲሰሩ ኮመንት ላይ ታችኋል እንዴ? ጠቅላላ እኛ እኮ ሩታ ላይ ብለን የመጣ ነው ሩታ የሌለችበትማ እያሉ እየወጡ ነው የሚሄዱት። እና ስለዚህ ሩታ በጣም ሰው ይወዳታል፣ በጣም ከሚባለው በላይ። ይሄ ደግሞ ከእግዚአብሔር የተሰጠ ጸጋ ስለሆነ በጣም ደስ ይላል ማለት ነው። ስለዚህ አብርሽ እንግዲህ አይዞህ፣ ተረጋጋ። ኤፍሬም እንግዲህ ምሳ ምንም አንዳንድ ነገርም እያለ እያመጣ አብረው እንቅልፍ አጠው እያለ ነው አብርሽማ፣ የእውነት እንቅልፍ አጠው። እንቅልፍ ራሱ አልወስደኝ አለ። ቤቱ ራሱ በቃ አሁን ደግሞ ቤቱ አዲስ ስለሆነ ትልቅም ስለሆነ በጣም ይከብዳል። እንደውም እኔ ከቤተሰቦቹ ጋር ሆኖ እሷ ስትመጣ ወደ ተከራዩበት ቤት ቢመጡ ብዬ አስባለሁ። ለምን ለአንድ ሰው ትንሽ ሊከብድ ይችላል እና ራሱ ቅጥቃጤውም አያሳድርም እና እንቅልፍ አላየውም እያለ ነበር። ከአንድ ቤት ብቻችን ስተኙ ግን ኤፍሬም አለ ብሏል። ጥሩ ነው ማለት ነው። ሲቀጥል ደግሞ እንግዲህ ስለ ሩታ እንግዲህ ትመጣለች በቅርብ ቀን። ዋና ግን እዚህ አብርሽ ማለት ነው በጣም እየዘገየ ያለው ቤተሰብና ቤተሰብ ለምን አያስተዋውቅም ነው። የእውነት በጣም ኮመንት ራሱ የሚሰጠው የራሱ ቻናል ላይ ታችሁ ከሆነ እኔም የምጽፈው ማለት ነው፣ ለምንድን ነው የሩታ ቤተሰብና የእሱ ቤተሰብ የማይተዋወቁት? ማሰሪያው ዋናው እሱ ነው። ቀለበት እኮ ልብን አያስርም ጣትን እንጂ። አሁን ቀለበት ስላሰራችሁ በመሀል የሚፈጠር ነገር አይታወቅም። በእርግጥ ትዋደዳላችሁ፣ ግን ቢሆንም ቤተሰብና ቤተሰብ መተዋወቅ አለባቸው። ምክንያቱም ሩታና አብርሽ እንድትለያዩ ማንም ሰው አይፈልግም እና ስለዚህ ቤተሰብና ቤተሰብ ቢተዋወቁ፣ ስለዚህ ከዛ ቀጥሎ ደግሞ በቃ እንዴት ነው ወደፊት ያለው ነገር ብዙም አይከብድም። ቤተሰብ ከተዋወቀ በተለይ ቀላል ነው ለአብርሽም ሆነ ለሩታ። ሩታ ደግሞ እንደምንም ብላ የአብርሽን አባት መታወቅ አለባት። እሱ ብቻ ነው የቀራት። አብርሽም ራሱ የእሱ ቤተሰቦች የሩታን ቤተሰቦች ማወቅ አለባቸው። እህቲቱ አክስቲቱ ታውቋል። ቢሆንም ግን ዋናው እናት አባት ነው። ስለዚህ ከእናት አባት ጋር አብርሽ መታወቅ አለባቸው፣ የሁለቱ ቤተሰብ ማለት ነው። እሱ ነው ማሰሪያው። ከዛ በኋላ ሰርግ ነው የሚቀር። ኢቭን እንኳን ማድረግ ያለባቸውን ነገር ቤተሰብ ብዙ ነገር ያስባሉ። መቼም ሰርግ ሲሆን እኮ አብርሽና ሩታ ብቻ አይደለም የሚያስቡት፣ ቤተሰብ ራሱ የሚያስብበት ነው። እና አብርሽ እዚህ ላይ ዘግይቷል ብዬ አስባለሁ። በእርግጥ ነገሮችን እያስተካከለ ነው፣ እሱ ማድረግ ያለበትን እያደረገ ነው። ግን ቤተሰብ መታወቅ አለበት፣ የሁለቱ ማለት ነው። መገናኘት አለባቸው፣ እናት አባት መገናኘት አለባቸው ብዬ አስባለሁ። ምንም ነገር አይፈጠርም። እውነት ምንም ነገር አይፈጠርም። በእናንተ የሰይጣን ጆሮ ይደፈን። ሩታዬም ትመጣለች። አይዞ አብርሽ፣ እንግዲህ መቻል ነው ያለ ነው። ሰው ባለትዳር እንኳን ተለያይቶ ለስራ ብሎ በውጭ ሀገር ይኖራል እና እሱም ስላለ እሷ ደግሞ አሁን ተሎ ስለምትመጣ ምንም ችግር የለም ማለት ነው። እንግዲህ ሲቀጥል ደግሞ ትናንት ዊና መጥቷል፣ ደስ ብሎናል። ዊና ስለመጣ በጣም ደስ ብሎናል። እንግዲህ የቀረነ
ሄለንና ሄለን ግን ወደ ካሜራ እንደማትመጣ ነው የተናገሩት። ከቤትም እንደማትወጣና ካሜራ ፊት እንደማትቀርብ ዊና ተናግሯል ማለት ነው። ይሁን እንግዲህ ለጊዜው ተረጋጋ። በጣም ግን የገረመኝና ያሳዘነኝ ነገር ቢኖር ምንም ነገር ቢሆን ማርክና ሄለን አብረው መቀጠል እንደማይችሉ ነው ከቅርብ ሰዎች ሁሉ እየሰማን ያለ ነው ማለት ነው። ስለ ዝምድና የሚባለው ብዙ ነገር የታወቀ የለም፣ የለም አለ የለም አለ ነው። ግን ቢኖርም ባይኖርም አብረው እንደማይቀጥሉ ነገሮች እንደተበላሹ ነው የሰማ ነው። እንግዲህ ፈጣሪ ይርዳችሁ፣ እግዚአብሔር ይፍታላችሁ ችግራችሁን ማለት ነው። እግዚአብሔር ተጨምሮ ችግራችሁን ይፍታላችሁ ነው የምለው ስለምትክራችሁ ነው።